بوحالا لهني انت وندم انت هي بلو ما دامج او قدم بتشاي نو دي ملف لفو يها كلا بزو اهون توالا يمن غور تلفو ارغي بلا حنا يزلني على يواتك انت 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 ويت كبا يبلال اندو اهون باون ويني ني جيتاون انت ارغودي انت يا ما دو قومو سو ادلم انت قويستي او سونو يهملتي انت بلايون ارا بلايون غبا يا محل قومو يقرو ممطاتون تفو يهكلا ياطاش من ايتو نو كتو بلايون ارا بلايون ارا غودي طالا تغدغدو اندنرج اندي ليله ما لا سما جورو درقال اندي انت ركو نا بلايون እንዲህ ነኝና ነኝ ጌታሁን ይማረግ ለቱ ትጠሩታል ሰማ ቀስብ ይሄጀ ድምጤን ታላሰማ በህበሽ መላን የታስነካው ድምጡን ይሰጣል ምን እንደነካው ወይ በሮ ሄዶ ይጣፋል ዱካው ምኑናል አረ አንተ ብትሆን አዙሮ ይደፋል ምኑ መቼም ባልንጀራ ወግ ነው ማላመኑ ይሄ መዘባረቅ እብደት ነው ጤና ወትሮ ሳውቀ መቼም ልብህ በኔ አይጠና በባልንጀራው ልቡ የሚጠና ልበጠናና ልበጠናና እንኳን ሐሳቡ ህስቡ አይቀና ግዳዊብኝ ግዳዊብኝ አቺን መልከቀና አያት ወት ላይ ምን በቁላል አይነህ ላይ ያለችበት ስፍራ ሞቆ ደምቆ እንደጣህ በውበቷ ልጅ ወለድኩ ይበሉና ተናባቷ አያት ታጂ ሁሉ መሃል እንደብልለጃል እሸትና ዱባ ላይነኩል ተገባ ያልከው በተገባ ጣኔ በደንጎራው ቁልቁል እየማሰሽቅብ ለሚያስጓራው እሸትም ህል ነው ነፍስ መመለሻ ዱባም ያው እሸት ነው ራብን መሸሻ አንደምን በየለየ ይችላል አሳይ ያቻትል ቀጭን አቶ ፍራምናት ቀጭን እንዳለላት ፈረሰኛ ዳለ የኮራባት አላት ወፍራም እንዳትባል ሆዷ መቀነቷን በጅጉ ተርዋል ካንዲ ጭብጥ እንኳን ወገቡ አይጠባል አያት ተቆርናት ቀይናት ጠቆር እንዳትባል ፈገግ ትላለች ቀይም እንዳትባል ዳምን ብላለች እንግዲያው ጠይም ነች አሳይ መሰለች አያት አጭርናት ረጅም መቸና ያዘ ኃይን የሚዛዝየን እንዴ በቀላውራጅ እጅግም ያረዘመች ደሞ እንደምድርጉድም አጉል ያላጠረች ልከኛ ምን አይነ ባይሆን እንዲህ ልከኛ እጅግም መልከኛ አያት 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 ለያት ኮፊታ ተደፉት ሽማግሌ ያጠገብ መለል ወለል ያለች ችባይ ሞላም ወገብ አሳውነች ላይን የምታሳሳ እንደሻት ዘለላ የማናት ወሸን የማናት ወዘላ የኔ የኔ ማንንም አይነካትም ይያየጥ እንዳይኔ አግብታስ እንደው ወይ ታጭታስ እንደው ያመጣሉና ታሷን መሳይ ወልደው ምን ማርያም አረ ጉዴ ምን ነክቶ ነው ጓዴ በኋላላውቀው ምን ነካኝን እንጃ ግን እንዳየዋት ነው ሸርከት ያለው ልብ እንደወጋው ሳንጃ እንደወጋው ሳንጃ ሸርከት ታለ ልብህ ፍቅር ነው የነካሷን አትራብህ ልክ ነው ፍቅር ነው ፍቅር ነው መላውስ ምንድነው ዶሚኒ በጃል ፍቅር ካልገለጡት እንደሳት ይፋጃል ከድሜን ባስርጥፍ በናፍቆት ያስደጃል ለከነ ለከነ ገና እንደው ካሁን ሰዓት ሆኗል ሆዴ አወይ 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 ጓዴ አወይ አወይ ጉዴ እንደወረግቡ ተሚያንቆራጥጥህ አመጣ ሁለደው ቢቆርጥም ይቆረጥህ ደግባል እንጀራ ይጋግራል እኮ የጓዱን እንጀራ ተቀነህማ ተሆነ ገዴ እኔ አባመላ ለህም እንገዴ ተጥንትም ጀምሮ ግጥሜ ነው ያንተ ገድ ማንታ ሆነ አውቅም የለባችን መንገድ በሆታ እንድንመጣ ይዞልን ወጥመዱ ይበጅ መስለኛል ተማክሮ መሄዱ ደግ መከረኝ መከረኝ ተፍቅሯ ባህር ውስጥ በመላህ ነከረኝ እንደው በጓሩ ወይ በሰው ጓሩ አይተታውቃለህ ጤፍ ክምር መሃል የቆመ ዶሮ ወንድ ዶሮ ነው ወይስ ሴት ዶሮ ዶሮ ያው ዶሮ ነው ሴት ሆነች ወንድ ሆነ ሻኛና ሽንት የለው ያልተፈጠረ ተው ይገኛል ተዶሮስ ብልት ማቆርጥ ይመኛል ታይማ አሁን ነገር ምን ነው ባጠረጥር ይልቅ መልሱን አምጣ አርገህ ምጥንጥር መራመድ ከጅሎ ነቅረቅብ አለ ቁጥር ሸርተት እያለበት የቆመበት ክምር ስቦ እየመለሰው ዛወድ ያለበት ከከከከ እያለ በዶሮኛ ቋንቋ ያን ክምር ሲያማርር አይቻለሁኝ ቁሞ ግራ በመጋባት ግራ ቀኝ ሲያማትር አንተም እንደ ዶሮ ይግባህና ግራ ዝም ብለህ ተቁለጭ አንዴ ወደ ስተቀኝ አንዴ ወደ ግራ እንደው አዛዋዝ ተቀልብ ልቧን ገዝተህ ይችን መሳይ ሸጋ ታረክልኝ በጄ እኔ ልሙትላህ ትሙት ወዳጄ መቁለጭለጭ ቀርና እንደ ዶሮ አሽካካ ቁቁቁ በት ልብትለኝ ተቃልል አልወጣ ታምላክ ጋር ዋዳለኝ ሂድ ንሂድ እቴዋ አየ ለነፍስ ሆነሻል እንደው ትንሽ ውሃ የምን ውሃ ቢሻው የምንጭ ሁን ቢሻው ደግሞ የወንዝ እቴ በመቤቴ ደግሞ አለ ይጎበዝ አረ ደቢያው እስቲ ቤት አላገኘኝ በመቤቴ ብለጉድ የምታደርገኝ
تويت بيناهون وهم ماجن عندم بجعن النتو عندم بجعن النتو يهاجر قردوش بفكر سيشوت دينقل قلاهم بدينقل قلا زي ما شوت استهزار نورو لاندوام سايتشبت على عرف بلو عينو زاري تكبتبت هيدو تسكنا كانديس شقا كمبت فكر تملك وبت بلا نوها وها تنقو الناس تنقوش من لا درقت يوا ترسي اسلام عدونو عيني انا تاسقو عالو بيناكم من عالو عالو تيه جنقو عند فول ليه كرتو عند غان بيتتا بلا اينو بتاشنو فكر يميوتا السما اندو ايدي النقر بلا نيال سما متتاتوس كرتو تتلقوس بحر زرلو بيقبا فكر اندو دفاية ترابا تبا منو انت قبس تاون ديات تبزز بايني متعمزز لبن دحرقي مز لبن دارك سيمزز يميلوتن سمتا روحة تتازز يهن مسهي قبز واو حاس سنج اندو ما انت سنج ايه قدو ما لج ما انت ايقوا دفرو اندو بسونا سروت فرحات تفرو دنگ ساي تاسو بايني قبا فكر منس لبن نستو انغت بياس كاركا بالنجران نتو تانجت يوانسو لقوادو مكرا فترونو ميدرسو اتيوا ايوا اندو لكر كس جغنانو اندو ما يوم شغانو تا اندي تونا اه اندي تونا استاسيبونا انشن دسوا هونشي يهي جبان ناقراز نگرو هم بلش اكوا باي زم عبري انداني انداني اندانشن دانشي يهان قو بزاي تاش عفرين تالي عندي مغبي تالي عليهم تاي تالي تايا اللفاقن لبوان تنك تالي جارقو عمبات تتنم يوب دمالتني ما شم ناقباس وميزاي هون امنا اتي تدارشو اتشا منا نو امنا اصحاب الجو تالي لميزي انتو ابشر همت الله هلو شمون موت نبي يشر حلا قباش ما واقو مالت سما انقدياو قبسونا لديو مشرا هنينا مزين نكرتو بشي اتيا بدنقلاو هو تايهون عجبش انيه بهو بلبلاي هنيه